ዛሬ ይዤላችሁ የመጣሁት አዲስ ዌብሳይት አለ። ይሄ ዌብሳይት ክሪፕቶ ከረንሲዎችን ልክ እንደነ ቢትኮይን፣ ኢቴሪየም፣ ዶጅ ኮይኖችን ማይን የምናደርግበት ነው። ፓሲቭ ኢንካም ምንም ነገር ሳናደርግ ማይን የምናደርግበት ነው። ይሄን አሰራር እንዴት ሆነ አሁን ቀጥዬ ያሳያችኋለሁ። ሰላም እንዴት ናችሁ? አማን ነኝ ከማይቴክ። ዛሬ የማሳያችሁ ስራ እንዳልኳችሁ ማይን የምናደርግበት ዌብሳይት አግኝቼላችኋለሁ። ይሄ ዌብሳይት ላይ ምንም አይነት ኢንቨስትመንት አያስፈልጋችሁም። ምንም አይነት ዲፖዚት አታደርጉም። ምንም አይነት ሪፈራል ለራሱ አያስፈልጋችሁም። ከዜሮ መጀመር የምንችለው ነው። ስለዚህ ፍሪ ሆነ ጊጋሃሽ ስለሚሰጠን ማይኒንግ ሃሽ በሱ ተጠቅመን እንዴት ማይን እንደምናደርግ አሳያችኋለሁ። በጣም አሪፍ ዌብሳይት ነው፣ አዲስ ዌብሳይት ነው። ስለዚህ ሙሉ ስራውን ከኔ ጋር ተከታተሉ። ከዛ በፊት ግን ለቻናል አዲስ ከሆናችሁ ማይቴክ ይባላል። ማይቴክ ሁለት የቴሌግራም ቻናልም ዩቲዩብ ቻናልም አለው። ስለዚህ እየገባችሁ ቴሌግራም ቻናል ላይ ወደ 9000 ሰዎች አሉ ሜምበሮች። እዛ ገብታችሁ አፕዴት የምታደርጉት ስራዎችን ማየት ትችላላችሁ። ከዛ ውጭ ደግሞ ዋናው ዩቲዩብ ቻናላችን ላይ በመግባት እዚህ ላይ ሰብስክራይብ በማድረግ አዳዲስ ስራዎችን በየቀኑ ማግኘት ትችላላችሁ። ስለዚህ እዚህ አፕዴት እንዳደረጋችሁ ሰብስክራይብ አድርጉ። ኖቲፊኬሽን በላይ ግን ቤሉ ግን ከምን በላይ ኦን ማድረግ አለባችሁ። ላይ የሚጠቅማችሁ ነገር ነው እሱ። ስለዚህ ይሄን ካልኳችሁ ወደ ዛሬ ዌብሳይት ስራችን እንግባ። ዌብሳይታችን ይሄ ነው። CLD ኢንቨስትመንት ይላል። ያው CLD ክላውድ ለማለት ነው። ስለዚህ ይሄ ዌብሳይት ላይ ስንገባ ምንድነው ሊንኩ ዲስክሪፕሽን ላይ አለ፣ ኦር ደግሞ ቴሌግራም ላይ ታገኙታላችሁ ማለት ነው። ስለዚህ ይሄ ስራ ስታዩት ቤስት ክላውድ ኢንቨስትመንት ሶሉሽን ፎር ዩ ሴፍ ኤንድ ሴኩር ኢንቨስትመንት ይላል። እንግዲህ እሱ በኋላ የምናየው ነገር ነው። we offer the best condition for our clients and the most profitable affiliate program ደግሞ አለው ይላል። ስለዚህ ውስጡ ምን እንደሚመስል እናያለን። አንዳንድ ዌብሳይቱ ላይ ያሉትን ነገሮች we offer the best investment solution for your profit 3% እና 5% ኢንቨስት ሲያደርግ በእናንተ ሪፈራልን ገብቶ ኢንቨስት ላደረገ ሰው 3 እና እስከ 5% ታገኛላችሁ ነው የሚለው። ላርጅ ሴሌክሽን ኦፍ ፔመንት ሲስተምስ አሉ። ሪላብል የሆነ አፊሊየት ፕሮግራም 12% እስከ 5% ፕላስ ደግሞ አንድ ሰው ሪፈር ስታደርጉ $0.03 በዶጅ ኮይን አማካኝነት ይከፍላቸዋል። በዶላር ሳይሆን 0.03 የሚያወጣ ዶጅ ኮይን ይከፍላቸዋል። ፕላስ 3 ጊጋሃሽ ይሰጠናል ኦፍ ፐር ሰከንድ ማለት ነው በአንድ ሪፈራ ማለት እና ሪስፖንሲቭ አንሰር ኮሽን ጥያቄ ካላችሁ ሄልፕ ለመጠየቅ ሰፖርት ኦር ፊድባክ ጽፉ ምናምን ሳምቲንግ እንደዚህ ሪስፖንሲቭ ሰፖርታቸው ያው ቶሎ እመልስላችኋለሁ ነው። ሬጅስትሬሽን ካምፓኒ፣ ሴኩሪቲ ኢንቨስትመንት፣ ሪፈራል ፕሮግራማቸው 24/7 ሰፖርት፣ ማይኒንግ ፕላን አለ እዚህ ጋር። ይሄ ማለት ሞር ሌጂት ሆኖ በኋላ ሌጂት ሆኖ ስላችሁ ሞር ትረስትድ ሆኖ አዲስ ስለሆነ እኔም ኢንቨስት አድርጌ ኦር ዊዝድሮል አድርጌ አልጀመርኩትም። ዛሬ የምናየው ሲስተሙ አሰራሩ ነው። ስለዚህ እንደምታዩት ፕላኖች አላቸው። በሌቨል 1 ሌቨል 2 ሌቨል 0 ነው የሚጀምረው። ይሄን ያክል ኢንቨስት እያደረጋችሁ ይሄን ያክል ታገኛላችሁ ምናምን ነው የሚለው። እዚህ ውስጥ አንገባም። ማንንም ሰው ኢንቨስት እንዳያደርግ አልፈልግም፣ ምክንያቱም ይሄ ገና አዲስ ዌብሳይት ስለሆነ ምንም ሰጀሽን የለው። ስለዚህ ምንድነው የምታደርጉት ፍሪ ስለሆነ በፍሪው እንጀምራለን ማለት ነው። ስለዚህ ሬጅስተር የሚለው በተን ክሊክ ስታደርጉ ወደ ሬጅስተር ይወስደናል። CLD ኢንቨስት ክሬት ዩር አካውንት ይላል። እዚህ ጋር ኢሜል እናስገባለን፣ ፓስወርድ እናስገባለን። ድጋሚ ሪፒት ታደርጋላችሁ። አያምና ሲሮቦት አውቶማቲካሊ ቼክ ያደርግላችኋል። ሬጅስተር ታደርጋላችሁ። ከዛ ኢሜል ላይ ሜሴጅ ይልክላችኋል። ኮንፊርም እንድታደርጉ ኮንፊርም ታደርጋላችሁ። ዛሲት እሱ አለቀ። ከዛ ሎጊን እናደርጋለን ማለት ነው። ሎጊን ስናደርግ የነበረን ክሬዴንሻል ኦር ኢሜላችንና ፓስወርድ እናስገባና አምና ሲሮቦት ላይ ሎጊን እናደርጋለን። እሱ ሎጊን ላድርግና ውስጥ እናያለን አንድ ላይ። ለምታዩት ሎጊን አድርጌያለ። ያ ሰክሰስሊ ሎጊን እንዳለኝ። እሺ ስለዚህ ማይቴክ ማይኒንግ የሚለው ኦፕሽን ላይ ያለው ነው። አሁን እንደምታዩት ሆም ካላችሁት ወደ ነበርንበት የሚመለሱ አሁን ወደ ማይኒንግ ያለ ነው። እዚህ ጋር ያሉትን ሆም አባውት ፓርትነርስ ምናምን የተለያዩ ነገሮችን ኦልዌይስ የሚጻፉ ነገሮች ናቸው አይቀሩም። ማይኒንግ የሚለው ኦፕሽን ላይ ያለ ነው። ስለዚህ ወደ ታች ወደ ስታደርጉት ማይኒንግ ኢንፎርሜሽናችን መጀመሪያ ሌቨል 0 ነው፣ ምክንያቱም ገና ነው መጀመሪያ ነው። ፕሮፊት ፐር ዴይ 3% ነው። ቶታል ሌቨል ምንድነው ቱ ሌቨል 1 ያለሁበት ነው። ስለዚህ 100 ጊጋሃሽ ፐር ሰከንድ ነው ስፒዱ። ፕሮፊቱ እንደዚህ ነው። አቬለብል 100 ነው ያለኝ ምክንያቱም የተጠቀምኩበት ነው። ቶታል አቬለብል ደግሞ ይሄ ነው። ስለዚህ ምንም የተሰጠኝ እዛው አለ፣ ምንም አልነካሁትም። ስለዚህ እንደምታዩት ጊጋሃሽ ፐር ሰከንድ አንዱ ፕራይሱ 0.01 USD ነው። ስለዚህ በሪፈር ስናገኝ 0.03 የሚሰጠንን ማለትም 3 ጊጋሃሽ ኦር ደግሞ 3 ሃሽ ፐር ሰከንድ ቀድም የነገረን ማለት ሪፈራሉ። ስለዚህ እንደምታዩት ሃሽ ፐር ሰከንድ ራሱ ይሰጠናል። አሴ ቦነስ 100 ማለት ነው። እዚህ ጋር ካለው 100 ጊጋሃሽ ይሰጠናል። ስለዚህ በዚህ ነው የምንጠቀምበት። እኛ አሁን
እዚህ ጋር እንደምታዩት ጊጋሃሽን ማይን ማድረግ ትችላላችሁ። ጊጋሃሽን ማይን ስታደርጉ እሱ ጊጋሃሽ ታገኛላችሁ። ከዛ ሌሎችን ደግሞ ክሌም ታደርጉበታላችሁ። ጊጋሃሽ ማይን ማድረግ አምናት እሱን ሪከመንድ አላደርጋችሁ ማለት ሪከመንድ አላደርጉም ስላችሁ ክሪፕቶ ከረንሲዎችን ማይን ብናደርግ ይቀላል ነው። ስለዚህ በሪፈራል ጊጋሃሽን ማግኘት እንችላለን። በኋላ ደግሞ ሞር ሴኩርድ እና ሌጂት ሆኖ ፔመንት ሲደርሰን ደግሞ ይዛኔ ሜቢ ዲፖዚት እያደረግን እንደ ራሳችሁ ሪስክ ማለት ነው ዲፖዚት እያደረግን ልንሰራበት እንችላለን። አሁን ላይ ግን በፍሪው ነው የምናስጀምረው። አሁን ለምሳሌ መጀመሪያ ቢትኮይን ነው። ቢትኮይን ባይዘው በጣም ፕራይሱ እየወረደ ነው። ምክንያቱም ኤንኤፍቲዎች በጣም ማርኬቱን እየተቆጣጠሩ ስለሆነ እንደምታዩት ቢትኮይንም ኢቴሪየም ፕራይሳቸው እየቀነሰ ነው። ኦልሞስት በግማሽ ቀነሰ ማለት ይቻላል። 70 ምናምን ሺህ አካባቢ ማክሲማሙ ደርሶ የነበረ ነው። ኤኒዌይስ አሁን ያለው ፕራይስ እዚህ ነው። እዚህ ጋር እቺን ኦን ነው የምናደርጋት። ይሄንን በቢትኮይን ነው የሚያሳየን። የላይኛው ይሄ ፕራይስ ነው። ይሄ ደግሞ ሳም ዩኤስዲ የሚለው ቶታል ድምራችን በቢትኮይን አገኘነውን እዚህ ጋር ያሳያል። እና ደግሞ ፐርሰንቴጁ ደግሞ ምን ያህል 100% ነው የሚሰጣችሁ። አት ታይም ሁሉንም ማይን ማድረግ አንችልም። አሁን ለምሳሌ ድራግ ታደርጋላችሁ። አሁን ለምሳሌ 59 ያክል ፐርሰንት ተጠቀምኩበት። ከስንቱ 100% እዚህ ከሰጠኝ ማለት ነው። መጀመሪያ ላይ እዚህ ጋር 100% አቬሌብል የሆነው የጊጋሃሹን 100% የሰጠኝ 59 ተጠቀምኩ። ስለዚህ እዚህ ጋር ስመጣ እዚህ ጋር አሁን 100 ማድረግ አልችልም። ከ59 የተረፈው ማለት ከ159 ከተጠቀምኩ ከዚህ የሚተርፈውን 41 ነው ማድረግ የምችለው እዚህ ጋር እንጂ ፉል 100% ማድረግ አልችልም። ስለዚህ እንደምታዩት ይሄ ጀምሯል 130 100 ምናምን እያለ ነው ይቀጥላል። እንደዚህ እዚህ ጋር ስመጣ አሁን ፉል ካረኩት አሁን ይጠፋል፣ ተመልሶ ይጠፋና እንደምታዩት ትወርዳለች። ስለዚህ ይሄን ኤግዛክትሊ እንደዚህ ይዤ 41 አካባቢ ማድረግ አለብኝ። 41 ካረኩት ይሰራል ማለት ነው። 42 ካረኩት ራሱ ትመለሳለች። ስለዚህ ወደ ኋላ እንደዚህ መለስ አደረግና እንደምታዩት 41 ሲደመር 59 100 ይሆናል። ስለዚህ በእነዚህ መሰረት ማይን እናደርጋለን። ከዚህ በፊት አይተናቸዋል እነዚህ ስራዎችን። ይሄንን 100 የሁለቱን ድምር ሁሉም ላይ 10 ማድረግ ትችላላችሁ፣ 15 ብቻ 100 እንደሚሞላችሁ ማድረግ ትችላላችሁ። አዘርዋይስ ደግሞ አንደኛው ላይ ብቻ ፉል 100% ማድረግ ትችላላችሁ። ቢትኮይን አጥፍተን አሁን ለምሳሌ እዚህ ጋር ላይት ኮይን ላይ ፉል 100% ስናደርገው እንደዚህ ይሰራልናል ማይኒንግ። ይሄንን ፍሪ ነው፣ ፍሪ ማይኒንግ ጊጋሃሽ ስለሰጠን በዚህ መሰረት መጠቀም እንችላለን ማለት። ስለዚህ ሪፈር ስናደርግ ደግሞ ምን ያህል እንደምናገኝ ማየት እንችላለን። ስለዚህ እኔ ለአሁኑ ላይት ኮይን ሳይሆን ሁሉ ጊዜ ትንሽ ሂሳብ ላላቸው ጋር ብንሄድ ጥሩ ነው። ኢቴሪየም ያው ተፈላጊ ነው። ሞር እኔ ዶጅ ኮይን ባረገው ነው የሚቀለኝ። ምክንያቱም ዶጅ ኮይን ያንዱ ፕራይስ በጨመረ ቁጥር ብዙ ስለ ሆልድ የምናደርገው በጣም ብዙ ቼንጅ ይኖራል ማለት ነው። እነዚህ ኦልሬዲ ትላልቆቹ ቢትኮይን ኢቴሪየም ብዙ ለውጥ ላይ ይኖራቸው ይችላል አሁን ላይ። ስለዚህ በዚህ መሰረት እንደምታዩት ይሄን ማይን እያደረገ ነው። አሁን ታች ብንወርድ ዳሽ አለ፣ ቢትኮይን ካሽ አለ፣ ዚ ካሽ አለ፣ ሪፕል አለ፣ ኤክስአርፒ፣ ትሮን አለ፣ መጨረሻ ላይ ቲአርኤክስ እዚህ ጋር አለ። እነዚህ ሁሉንም ማየት እንችላለን። ስቴለርም አለ፣ ብዙ ናቸው። እንግዲህ ሁሉንም ትንሽ ትንሽ ማድረግ ትችላላችሁ እንደምትሻችሁ ነው። አዘርዋይስ ደግሞ አንዱ ላይ ብቻ ፉል ማድረግ ትችላላችሁ። እኔ ዶጅ ኮይን አድርጌያለሁ። ዲፖዚት ማን የሚለው ዲፖዚት አድርጋችሁ ጊጋሃሽ ገዝታችሁ ምናምን ናቸው እዚህ ጋር። እነሱን አሁን ምንም አያስፈልግንም፣ በኋላ ምን ይሆናል። ዊዝድዋል የሚለው ኦፕሽን ላይ ክሊክ ስናደርግ ሶስተኛው ኦፕሽን ዊዝድዋል ነው። ዊዝድዋል የምታደርጉትን በምንድን ነው የሚለው እዚህ ጋር ሴሌክት አደረጉና ቢትኮይን ከሆነ ቢትኮይን ምናምን መርጣለን። በኋላ የምናየው ነገር ነው። ለምሳሌ ዶጅ ኮይን እንደምታዩት ባላንስ ላይ ገብቷል። እነዚህ ግን ማውጣት የሚቻለው አማውንት አለ። ሳሙ እዚህ ጋር አማውንት የምትፈልገውን እንጽፋለን። ዋሌት ነምበራችን ትረስት ዋሌት ኦር ፋሴት ቤል ሊቀበል ይችላል። የትኛው እንደሆነ አይተን እናወጣለን። ሚኒመም ዊዝድዋል ግን እዚህ ጋር አለ። ላይት ኮይን ኤክስኤልኤም ሪፕል ማለት ነው። ይሄ ዶጅ 150 ዶጅ፣ ዚካሽ 0.1 ጀስት ዊዝድዋል ሊሚታቸው ነው። ቲአርኤክስ 150 ቲአርኤክስ ነው፣ ገና ያቆዩናል ማለት ነው። ስለዚህ በዚህ መሰረት ፍሪ ነው፣ እንደፈለግን ኢንቨስት አድርገን ምናምን ለምንሰራው በኋላ ነው። አሁን ላይ ግን ፍሪ ስለሆነ ጀስት ራን ያርግ። ሪፈር ማድረግ ብቻ አትርሱ። ሪፈር አድርጋችሁ ብዙ ስለምታገኙት ማለት ነው። ስለዚህ ሴቲንግ ላይ ከገባን ሜቢ ስለ አካውንታችን ፕሮፋይላችን ሴቲንግ ያለው ነገር ነው። ፓስወርዳችን ድጋሚ መቀየር ከፈለግን ነው። ከዚህ ቀጥሎ ያለው ደግሞ ሪፈራል ሊንክ ነው የሚለው እቺ ማለት ናት። ሪፈራል ሊንክ ላይ ደግሞ ምን ያህል እንደምናገኝ እኒ ከሱታች ሎጋውት ነው። መውጣት ስትፈልጉ ነው። ምንም ገባችሁ ወጣችሁ ትርጉም የለውም። ምክንያቱም ባክግራውንድ ላይ ሆኖ ዌብሳይት ላይ ስለሚሰራ ኦፍላይን ሆናችሁ አትሆኑም፣ ምንም ለውጥ የለውም። ሁሌም ይሰራል ማለት ነው። ስለዚህ ሜክ ፓኒ ዊዝ ሲኤልዲ ኢንቨስትመንት ኦር ክላውድ ኢንቨስትመንት $0.3 ኢን ዶጅ ኮይን ለአንድ ሰው ሪፈር ስታደርጉ ይሰጣቸዋል። ኤንድ 3 ጊጋሃሽ ፐር ሰከንድ ይሰጠናል አንድ ሰው ሪፈር ስታደርጉ ማለት። ስለዚህ መጀመሪያ 100 ነው የሚሰጣችሁ፣ 3 ጊጋሃሽ ሲጨምርላችሁ 103 106 እያለ ይሄዳል ሪፈር ባደረጋችሁ ቁጥር ማለት። ስለዚህ
for each person you invite ይሄን ታገኛላችሁ and also get bonuses in the form of 12 and 5% of deposit amount in your partner's top up currency top up ማለት ያው እነሱ ዲፖዚት አድርገው ኢንቨስትመንት ሲጀምሩ ዲፖዚት አድርገን ከፍለን ምን ጀምረው አለ አይደል እንደዛ ሲያደርጉ 12% እና 5% ታገኛላችሁ 12% መጀመሪያ ሪፈር ለምታደርጉት ሰው ነው 5% ደግሞ በመጀመሪያ ሰው ሪፈር የተደረገ ሁለተኛ ሰው ማለት ነው ስለዚህ እሱም በኋላ ምንም አይነት ኢንቨስትመንት እንዳታደርጉ አሁን ደግሞም ነገራችሁ ኢንቨስት የምታደርጉት ነገር እንዳታስገቡ ምክንያቱም ገና አዲስ ዌብሳይት ነው ምንም ማንም ኢንቨስት አድርጎ የጀመረ ሰው ስለሌለ ነው ስለዚህ ፕሩፍ እስከምናይ ሁላችን መጠበቅ አለብን ይሄንን የምናገኘው ነገር ነው እዚህ ጋር 512 እና 0.3 ከዛ ውጭ ሊንካችሁ ታች አለ እዚህ ጋር ኮፒ አድርጋችሁ ይሄን ሪፈራል ሊንክ መላክ ብቻ ነው የሚጠበቅባችሁ ከዛ ሪፈር አድርጋችሁ አማውንት ሰዎች እዚህ ጋር ይኖራሉ ኦር አርኒንጋችሁ ያሳየን ይችላል እዚህ ጋር ባላንስ አዲስ ስለሆነ ነው ምንም ነገር ከዛ ሎግ አውት የሚል ኦፕሽን አለ ሎግ አውት እናደርጋለን አይ ሆፕ ክሊር ነው ግልጽ ነው ሲምፕል ነው ጀስት ገብታችሁ ሎግ አውት ማሚን ሬጂስተር አድርጋችሁ ክሬት ካደረጋችሁ በኋላ ኢሜይላችሁ ቬሪፋይ አስደረጋችሁ ጀስት የምትፈልጉትን ክሪፕቶ ከረንሲ ፉል 100% አድርጉት እንደዛ ሪከመንድ አደርጋችኋለሁ ምክንያቱም ተወሰነ የምትቀይሩት ከሆነ ጊዜ ይፈጅባችኋል ለዊዝድዋል እና ዶጅ ኮይን ላይ እንደዚህ ፉል አድርጋችሁ እንሰራዋለን ከዛ ያው 0.01 ኦሬዲ ዶጅ ኮይን ደርሷል ስለዚህ በዚህ መሰረት እዚህ ጋር ሾው ስታቲክስ ብላችሁ ማየት ትችላላችሁ ያላችሁን ማለት ነው ፐር ማንዝ ምን ያህል እንደምታገኙ ኢን ዴይ በአንድ ቀን እንደምታገኙ ኢን ዴይስ ይላል ከዛ ኢን ሃወር ደግሞ ምን ያህል እንደምታገኙ እዚህ ጋር ይጽፋል ስለዚህ ምን ያህል ጊዜ ይፈጅብናል ወር ምን ያህል ኢንቨስትመንት ያስፈልግናል በሪፈራል ስንት አግኝተን ክሌም ማድረግ እንችላለን የሚለው ሁሉም ነገሮችን ሱሩ ታይም እናያለን ይሄ ግን ፍሪ የሆነ ማይኒንግ ዌብሳይት ነው ቢያንስ አንድ 10 የሆኑ ክሪፕቶ ከረንሲዎችን ሁሉንም አት ታይም ማይን ማድረግ ሊከብድ ይችላል በተለያየ አካውንት 2-3 አካውንት መክፈት ይችላልላችሁ ኢሜይላችሁም አዲስ አድርጋችሁ ማለት ነው ስለዚህ ለራሳችሁም ሰልፍ ሪፈር እያደረጋችሁ ቢያንስ 10 የጂሜል አካውንት ክሬት ብታደርጉ በእያንዳንዱ ጂሜል አካውንት እየገባችሁ ሁሉንም በመጀመሪያው አካውንታችሁ ሪፈር ታደርጉና ይሄንንም ኦን ማድረግ ትችላላችሁ ሞር ክሌም ለማድረግ ለሚፈልግ ሰው ማለት አስ ሰጀሽን ነው ይሄ ምንም ጀስት ሂንት ነገር ነው ስለዚህ በዛ መሰረት አይ ደግሞ መጀመሪያ ኒዮ ፕሩፍ መሆኑን መጀመሪያ ግልጽ መሆኑን የሚሰራ መሆኑን ኒዮ የምትሉ ከሆነ ደግሞ ኔክስት ቪዲዮ ላይ የዚህ ስራ ማለት አሁን ኔክስት ላችሁ አሁን ኔክስት ቀጣይ ያለው ሳይሆን የዚህ ቪዲዮ ኔክስት ፔመንት ፕሩፍ ደግሞ አብረን እናያለን ብዬ አስባለሁ ስለዚህ ረጅም ጊዜ አይሆንም ቅርብ ጊዜ እናያለን ከዛ ውጭ እናንተ ይሄን ስራ አስጀምሩ ፓሲቭ ኢንካም ነው ከዚህ በኋላ ዞር ብላችሁ አታዩትም ከዚህ በኋላ ያው ሌላ ስራዎች ደግሞ ሳመጣላችሁ የምትሰሩት ነገር ነው እንጂ እዚህ ላይ በየቀኑ ምንም አይነት ኢንፑት አይኖርንም ማለት ነው ስለዚህ ዛሬ ቪዲዮአችን በዚህ ጨርሰናል ማይክ ቴክ እና አዲስ የሆናችሁ ሰዎች ሰብስክራይብ እያደረጋችሁ እንዲሁም ቪዲዮውን ላይክ በተን ክሊክ እያደረጋችሁ ቪዲዮ ከተመቻችሁ ማለት ነው ከዛ ውጭ የዛሬ ስራችን ይሄን ይመስላል በቀጣይ እና በአዲስ ስራ እስከምንገናኝ ሰላም ሁኑልኝ ቻው ባይ ባይ